በአርባዎቹ መድረሻ ውስጥ ያሉ ሰዎችን ያንጎችን ቪዥዋላይዝ ያደርጋል ራይ ማየት ይጀምራሉ እግዚአብሔር ሲናገር ይሄ መንፈስ ቅዱስ ሲወርድ ወንዶችና ሴቶች ትንቢት ይናገራሉ ጎበዞች ደግሞ በርካክ ሲሉ ሻጋዲላ ማህርዲያ የኢትዮጵያን ዴስቲኒ በቪዥን ራይ አይተው ይነሳሉ ከቅባቱ ወፍራት የተነሳ ቀንበር ይሰበራል የመንፈስ ቅዱስ እሳት እንቅስቃሴ ማለት ምን ማለት ነው? ከቃሉ እንደምትሰሙት መንፈስ ቅዱስ የሚለው ቃል ወይም ሐሳብ ገብቶበታል። መንፈስ ቅዱስ እስካሁን ሲሰራ ነበር ሲሰራ አይተናል። ግን ሪቫይቫል ሲባል ወይም እንቅስቃሴ ሆኖ ሲመጣ የተለየ የሚያደርገው ነገር ምንድነው የሚለውን አጀንዳ በደንብ ማየት አለበት። ይህንን የመንፈስ ቅዱስ እንቅስቃሴ ለየት የሚያደርገው በመጀመሪያ አብ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ አፍስሶ እንዲያደርገው የገባው ተስፋ ሲሆን የሚያንቀሳቀሱ ሰዎችም በመረዳት በተለየ ሁኔታ ሲገልጡት የመንፈስ ቅዱስ ሪቫይቫል ተነሳ ይባላል። ነገር ግን በዚህ ሪቫይቫል ውስጥ የአንድ ቤተ ክርስቲያን እንቅስቃሴ ወይም የተገደበ የአራት ማዕዘን አገልግሎት አታዩ። አገልግሎቱ ሪቫይቭድ ሆኖ ሲነሳ ከተሞችን ይሸፍናል አገር ያነቃንቃል ምድሪቱን ያነቃንቃል እግዚአብሔር አምላክ ሪቫይቫል ካስነሳ የሚጀምርበት ቦታ አንድ የተወሰነ ስፔሲፊክ ቦታ ይሁን እንጂ የሚሸፍነው ግን ዓለምን ነው አልሰማችሁም የሚነሳው ከአንድ ከትንሽ መንደር ወይም ቦታ ወይም ከተማ ይሁን እንጂ ሪቫይቫል ሆኖ ከተነሳ የሚሸፍነው ቁጥር የሌለውን ህዝብ ወይም ምድሪቱን በጠቅላላ ነው። አሜን። ምንድነው ይሄንን እንቅስቃሴ የተለየ የሚያደርገው ካላችሁ የእግዚአብሔር ቃል ሲናገር በኢዩኤል ምዕራፍ 2 ላይ መንፈሴን ስጋ በለበሰ ሁሉ ላይ አፈሳለሁ ወንድና ሴት ልጆች ትንቢት ይናገራሉ ጎበዞች ራይ ያያሉ ሽማግሌዎች ህልም ያልማሉ ይላል ሶስት አካላትን ይናገራል የመጀመሪያው ወንዶችና ሴቶች በርግጥ የመንፈስ ቅዱስ እሳትና እንቅስቃሴ ከመጣ ፕሮፌሳይ ማድረግ ይጀምራሉ ምን ያረጋሉ አንተ ወንዶች እጆቻችሁን አንሱ ወንዶች አላቀም ከሶስቱ አንዱ ውስጥ ምንም አለ አላቀም ግን ወንዶች እጆቻችሁ አሜን አውርዱ እህቶች እጆቻችሁን አንሱ እህቶች የእግዚአብሔር ቃል ሲናገር ይህ ስጋ በለበሰ ሁሉ ላይ የሚመጣው የመንፈስ ቅዱስ ሪቫይቫል የሚያደርገው ወንዶችና ሴቶችን ፕሮፌሳይ እንዲያረጉ ትንቢት መናገር እንዲጀምሩ በሄዱበት ቦታ ፕሮፌሳይ መስራ ቤት ሲገቡ ፕሮፌሳይ ያረጋሉ የትም ቦታ ሲሄዱ ፕሮፌሳይ ያረጋሉ የሚሆነው ቀድመው ያያሉ ትንቢትና በትንቢት መንፈስ ምድሪቷን ያነቃንቃሉ ማሲባል ስጋ ለባሽ ሆኖ ወንድ ወይም ሴት ከዛስ ጎበዞች የሚባሉት young men ይለዋል እንግሊዘኛው ጎበዞች ማለት በተወሰነ የድሜ ክልል ቢያንስ ከ18 አመት እስከ 30ዎቹ ባሉ እድሜ ውስጥ ወይም እስከ 40ዎቹ መድረሻ ውስጥ ያሉ ሰዎችን ያንጎችን ቪዥዋላይዝ ያደርጋሉ ራይ ማየት ይጀምራሉ ራይና ህልም የተለየ ነገር ነው ራይ consciously እየገባን ሳንተኛ ሰውነታችን በእንቅልፍ ሳይደክም በመንበርከክ ሰዓት በጸሎት ሰዓት ወይም ደግሞ በተለያየ ጊዜ ቁጭ ብለን consciously ወይም ደግሞ ብዙ ሰውነታችን በእንቅልፍ ሳይደክም እናየው ራይ ነው ህልም ደግሞ እንቅልፍ ይዞን በመኝታ ውስጥ ሆነን የምናየው የመንፈስ ዓለም እሱ ህልም ይባላል እግዚአብሔር ሲናገር ይሄ መንፈስ ቅዱስ ሲወርድ ወንዶችና ሴቶች ትንቢት ይናገራሉ ጎበዞች ደግሞ በርካክ ሲሉ ሻጋዲላ ማህርዲያ የኢትዮጵያን ዴስቲኒ በቪዥን ብራይ አይተው ይነሳሉ አንድ ሰው አሜን አላለኝ ወይ የሚያምን ሰው አሜን ይበል አሜን አሜን በእድሜ ገፋ ብለው ሽምግልና ደረጃ ላይ የደረሱ እነሱ ደግሞ ህልም ያልማሉ ለዘመን የሚሆን ዘመናትን የሚሻገር ህልም ያልማሉ አለ መቼ የመንፈስ ቅዱስ ሪቫይቫል የእሳት እንቅስቃሴ በሚነሳበት ሰዓት
እንግዲህ ይሄንን የመንፈስ ቅዱስ እንቅስቃሴ ካንድ ቤተክርስቲያን ዳርቻ ወጥቶ ዓለምን ወይም ምድርን ከተሞችን ኢትዮጵያን ሲሸፍን ስታዩት በዛ የተጀመረችው እሳት ያን ያህል ደርሶ ከሆነ እሱ ምን ይባላል የመንፈስ ቅዱስ ሪቫይቫል ወይም እሳት ይባላል እግዚአብሔር አምላክ እንደዚህ አለኝ የተቀቡ የእግዚአብሔር ሰዎች ቤተክርስቲያን ውስጥ በዚች ቀን እግዚአብሔር የጀመረው ነገር ዓለማትን ሁሉ በየሚዲያው የሚንቀሳቀስ የሚሰራጭ ባንተ ውስጥ ባንቺ ውስጥ የሚገለጥ እዚህም የሚለኮስ እዛም የሚለኮስ መስራ ቤት ውስጥ የሚለኮስ ገበያ ቦታ የሚለኮስ አደባባይ ላይ የሚለኮስ ቤተሰብ መሃል የሚለኮስ ሰዎች መሃል የሚለኮስ የማያምኑ መሃል የሚለኮስ የመንፈስ ቅዱስ እሳት መጀመሪያ ዛሬ በኢየሱስም በእናንተ ላይ ይጀምራል አንድ ሰው ጆቹን አንስቶ እሳት ይበል ሪቫይቫል ሲነሳ ዝማሬ የሚዘምሩ ወጣቶች ወይም ዘማሪዎች በሚቆሙበት ሰዓት እሳት ሊትራሊ ከሰማይ ይወድቃል ቤቱን ደመና ይሞላዋል ሰዎች መፈወስ ይጀምራሉ ሰዎች በልሳን መናገር ይጀምራሉ ቦታው አየሩ ሁሉ በእግዚአብሔር መንፈስ ቁጥጥር ስር ይሆናል ታምራቶች መገለጥ ይጀምራሉ ያ ሲሆን የመንፈስ ቅዱስ እሳት ጀመረ ቆመው ተደርድረው ዝም ብለው የሆነ ነገር አዚመው የሆነ ነገር ብለው አይዘምሩም ወይም ደግሞ አይቀመጡም ሪቫይቫል መሆኑን የምታቆት ሲቆሙ ሚሆን ነገር አለ በኢየሱስም ጀመረ እናንተ ውስጥ እዚህ ውስጥ ካላችሁ በኢየሱስም ይጀምራል እናንተ ውስጥ አራ አንድ ሰው አሜን ይበል አሎ ተንበርክካችሁ መጸለይ ስትጀምሩ አየሩ እሳት ይሞላል አከባቢው ላይ ያሉ እነዚህ አለቃ መናፍስቶች መወዳደቅ ይጀምራሉ ጠንቋዮች ባሉበት ቦታ እየወደቁ ደጋሚዎች ባሉበት ቦታ እየወደቁ ሰዎች ተሸክመው ወደ ቤተ ክርስቲያን ያመጣቸዋል የእግዚአብሔር እሳት በአራቱ ማዕዘን መንቀሳቀስ ይጀምር ያን ጊዜ እሳቱ እንደበረታ የመንፈስ ቅዱስ እንቅስቃሴ እንደሆነ ታውቃላችሁ አዳሃሪያ ጋታባሲያ ፓራዲያማ እግዚአብሔር አምላክ ይጀምራዋለሁ ብሎኛል አንሱና ጆቻችሁ በኔ ይጀምራል ፈሉ ዛሬ አጠገባችሁ ያለውን ሰው ይሄን ሰዓት ተፈልገዋለሁ ይበሉት ይሄን ሰዓት ተፈልገዋለሽ ይበሉት የመንፈስ ቅዱስ ሪቫይቫል የሆሊ ስፒሪት ሪቫይቫል የመንፈስ ቅዱስ እሳት ሊነሳ ነው አለሁበት የሚል ሰው ዘሎ አሜን ይበላ yes የመንፈስ ቅዱስ ሪቫይቫል ከሆነ አንድ ሰው እየዘለለ አንድ ሰው አይነካም የመንፈስ ቅዱስ ሪቫይቫል ከሆነ እያንዳንዳችሁ በእሳት ውስጥ ሳይጨምር አያልፍም አንድ ሰው አሜን ይበል ዛሬ የእግዚአብሔር እሳት በእናንተ እንዲጀምር ትፈልጋላችሁ አይኖቻችሁ እንዲከፈት ትፈልጋላችሁ መንፈሳዊ ጆሮአችሁ እንዲከፈት ትፈልጋላችሁ ፕሮፌሳይ ማረክ ትምብት መናገር ትጀምራላችሁ ራይ ማየት ትፈልጋላችሁ እንግዲያውስ ዛሬ እሳቱ በእናንተ ውስጥ ይጀምራል እሳቱ ባንቺ ውስጥ ይጀምራል አራሜን እንኳን የተናገርክበት ያለፍክበት መንገድ በእሳት እየታረሰ የሚቀጥልበት የጠንቋይ ቤት የሚዘጋበት የጠንቋይ ገልማ የሚገለበጥበት ሰዎች ከጥንቆላ ዓለም እየወጡ የጥንቆላ እቃቸውን የሚያቃጥሉበት የሚደግሙበትን መሳሪያ የሚያቃጥሉበት የእሳት ዘመን የእሳት ዘመን የእሳት ዘመን የእሳት ዘመን የእሳት ዘመን የእሳት ኃይል ይነሳል ኢየሱስ የተባረከ ይሁን ኢየሱስ የተባረከ ይሁን በጥንቆላ መንፈስና በድግምት መንፈስ የተያዙ የሚጮሁበት ብቻ አይደለም ሪቫይቫል ሲሆን ጠንቋዩ ራሱ ካለበት ቦታ እቃውን በማዳበሪያ ተሸክሞ እዚህ ይመጣል ያን ጊዜ እሳቱ ያራካቻ ባካዲያ አንድ ሰው ጮህ እሳት ይበል ቡላሃባቤዲያ ማንታ አሜን አሜን ደብተራው መጽሐፍ ገላጩ መጽሐፍ ገልባጩ ቅል ሰባሪው ከያለበት ባላ ባልቾ ያዘው ከያለበት ጥጋል ጥላወጊው ከያለበት ወደ እግዚአብሔር ቤት ይመጣ
ማነው ይሄንን የሪቫይቫል ዘመን ይሄንን የሪቫይቫል እሳትና ቀን የሚናፍቅ ሰው እጆቹን ያንሳ አባት ሆይ በኢየሱስም እባክህ ዛሬ ህዝብ ይናፍቃል እሳት ይደመና እሳት በእያንዳንዳቸው ላይ ይምጣ አንድ ሰው እሳት ይባል አንቺ ከዚህ በኋላ የማትደፈር ትሆናለሽ አንተ ከዚህ በኋላ የማትደፈር ትሆናለህ በሄድክበት ቦታ እሳት የምትጭረው አንተ መሆነ አንቺ መሆነሽ ይታወቃል ተራ ሰውነት ያበቃለታል አሜን በለኝ ትምህርት ቤቶች ውስጥ እሳት ይነሳል መስሪያ ቤቶች ውስጥ እሳት ይነሳል ስራ ቦታ እሳት ይነሳል ገበያ ቦታ እሳት ይነሳል አደባባዮች በእግዚአብሔር እሳት ይሞላሉ የጌታ እሳት ባይ ሪቫይቫል የመንፈስ ቅዱስ ሪቫይቫል የመንፈስ ቅዱስ ሪቫይቫል የመንፈስ ቅዱስ እሳት እንቅስቃሴ በእናንተ የሚጀምርበት ሰዓት ሰኔ 4 ዛሬ ጀመረ ዛሬ ጀመረ ዛሬ ጀመረ ዛሬ ጀመረ አሜን አሜን የመንፈስ ቅዱስ እሳት እንቅስቃሴ ወይም የመንፈስ ቅዱስ የእሳት ሪቫይቫል ሲጀምር ዝም ብለህ እሁድ የምትመጣ ሰው አትሆንም ከእሁድ እስከ እሁድ ቤተ ሰርተን የምትመጣው መንገል ላይ ሰርተን የምትመጣው ሱቅ ላይ ሰርተን የምትመጣው ትምርት ቤቱ ሰርተን የምትመጣው የት ቦታ ላይ ሰርተን የምትመጣው የምትሄድበት ቦታ ሁሉ እሳት አውርደን የምትመጣው ቤተክርስቲያን ቦታ አዘጋጅታ ቦታዎች አይበቋትም ለምን ከሚመጣው ክብር የተነሳ ከሚመጣው እሳት የተነሳ እግዚአብሔር ምድሪቱን ይነካልና እግዚአብሔር አሜን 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 የመንፈስ ቅዱስ እሳት ዛሬ ይጀምርሻል አሜን ይጀምራል ተዘጋጅታል ወይ አንድ ሰው ጮሆ አሜን ይበል የመንፈስ ቅዱስ ሪቫይቫል ውስጥ ስትገባ ያፍቃል ይከበራል ያፍሽቃል ይከበራል መስራ ቤት ላይ መናገር ስትጀምሪ ሰራተኛ ሁሉ ጻጥ ይላል የሚሰማሽ ሁሉ ጻጥ ብሎ ይሰማሻል አንዳንዶቹ ተንበርክከው ንሳ ይገባሉ አንዳንዶቹ ተንበርክከው ያለቅሳሉ በትምርት ቤት መካከል መናገር ስትጀምሪ ጻጥ ይላ ዩኒቨርሲቲዎች በእሳት ይሞላሉ ትምርት ቤቶች በእሳት ይሞላሉ የገበያ ቦታዎች በእሳት ይሞላሉ አደባባዮች በእሳት ይያዛሉ የመንፈስ ቅዱስ እሳት እግዚአብሔር አምላክ ይሄንን እሳት ዛሬ ባንቺና ባንተ ላይ ይጀምራል ኦ እጆቻችሁን አንሱ ይሁንብኝ የሚል ሰው እጆቹን አንስቶ ይሁንብኝ ይበልባካችሁ ይድረስብኝ በሎ በዚህ እሳት ውስጥ በሎ የመጀመሪያው ተሳታፊ እኔ ራሴ ነኝ ዛሬ እሳቱን ተሸክሜ ወደምሄድበት ሄዳለሁ ይሄ እሳት እያረሰ እያሳመነ እየቀባ እያፈራረሰ ይቀጥላል ዛሬ ብዙ ሰዎች የእግዚአብሔር እሳት ይወርድባቸዋል መንፈስ ቅዱስ በእሳት ይወርድባቸዋል የእግዚአብሔር ክብር በኃይል ይወርድባቸዋል መንፈስ ቅዱስ እሳት ሆኖ በላያቸው ላይ ይቀመጣል ራአሜ እግዚአብሔር አምላክ የቆረጠ የጀገነ አንድ ሰው ካገኘ ይጀምራል ይሄን እሳት ያ ሰው እኔ ነኝ የሚል ሰው ካለ አሜን ይበል የቆረጠ ለወንጌል ለእግዚአብሔር ልጅ ለክርስቶስ ኢየሱስ ወንጌ የቆረጠ ይሄንን እሳት ይዤ ሄዳለሁ የሚል የቆረጠ አንድ ሰው ካገኘ እሳቱን ይዞ ይሄዳል ዛሬ
مهادليا وساكلا بركاديما ساتين نسال يكزابر ساتين نسال بزو كفو كفو نغروش بمدراتش لاي سمتنال اهون كن كميمطاو انت يزا كمت يدو اسات يتنسى مدريتو تعرفالج باو مام مدريتو تعرفالج ايد هرياسا لهغيرا واديا هرا سيمان توپا وغدل بيها داني واسبيا دغاريا شغبا يباسا وهمان دي براها واديا سكيات زاري يسات قنو زاري يساتو اندنيا قنو the first day of the holy spirit revival it's going to start now يجمر الله وغنوشي زمي بكتل بلاستر متاركو لتفن الدول لتشلع لاتشو لمن مسالة زاري يمت ساتا لكباد سات تنش عير يوسر ان شاء الله عرف بلو عرف بلو عرف بلو او ما كاريا دانيا ساهاتيالا جيجي ديلي هاديانا سوبا هاديا مانتوبا زاري يكزابر كبر تكبلش تيجالش بكا بزي بهولي سبيريت ريفايفالوست I am the first اني اندنيو سونين يميلسو يا سو لاكي نو يا سو دلنيانو تقيت سلمان فس قدوس ريفايفال امطات عند عند نغروتشن لنغراچو بزو نغرو تبلوال بزو نغرو سمتاچوال يسوس يتبارك يهون سموين بمجمريا يسوس كريستوس كاغلغلنا يسوس كريستوس اغلغلو كچرسه بوحالا يمجمرياو يهولي سبيريت ريفايفال يتنساو ب 18نياو كفله زمن نو ب 18نياو كفله زمن نو بزي زمن هولت بجرمن اگر يمينورو ويم دغمو هولت تيولوجيانوچ ياسنسوت የመንፈስ ቅዱስ ሪቫይቫል ነበር ይሄ አውሮፓን ሁሉ የሸፈነ ወደ ብዙ ምድር ዳርቻዎች ሄደ በ18ኛው ክፍለ ዘመን በጀርመን ሀገር በአውሮፓ የተጀመረ የመንፈስ ቅዱስ ሪቫይቫል ነበር ይሄ ሪቫይቫል ጽድቅ ጽድቅ በእምነት ብቻ ነው ብሎ ሉተር የጀመረውን የሚያበረታ የሚያጸና ነበር እሱም ደግሞ ከእምነትና بصدق كمنقبلوا امنت بلاي بمنفس قدوس مملات يميلون يمجمريا ياسات حساب انستو جرمن وسط ሁለት تيولوجيان يمصاف قدوس تماريوچ جمروت بزوچن نكو ياኛው منفس قدوس يسرابت يا هولي سبيريت يمنفس قدوس ريفايفال 18ኛው زمن لاي ينبرن با 18ኛው كفله زمن ያልቆ ደግሞ ሁለተኛው የመንፈስ ቅዱስ ሪቫይቫል እንግዲህ በታሪክ ከተመዘገቡ ትላልቅ የመንፈስ ቅዱስ ሪቫይቫሎች ምድርን ሁሉ ለክርስቶስ ለመማረክ ከተነሳው የኃይል የመንፈስ ቅዱስ እሳት እንቅስቃሴ የመጀመረው በ18ኛው ክፍለ ዘመን የተነሳው ሁለተኛው ደግሞ በ19ኛው ክፍለ ዘመን የተነሳ አሜሪካኖች ዩኒቨርሲቲዎችን ያነቃነቀ በየዩኒቨርሲቲው በየዩኒቨርሲቲው በየትምህርት ቦታዎች ላይ ሼክ ያደረገ የመንፈስ ቅዱስ እሳት ነበር ብዙ በአሜሪካን ሀገር ያሉ ተላላቅ እግዚአብሔርን ሰዎች በዛው ውስጥ ያስነሳ ያስነሳ በዩኒቨርሲቲ ተማሪዎች የተነሳ የመንፈስ ቅዱስ እሳት እንቅስቃሴ ነበር በዚህ እንቅስቃሴ ብዙ ትልልቅ ነገሮች ታይተዋል ምድሪቱ እንዳለ በእግዚአብሔር ልጅ በክርስቶስ ወንጌል ተሰብካ ነበር ሶስተኛው ሪቫይቫል የሚባለው ዘ ፊኒስ ሪቫይቫል ወይም ደግሞ ፊኒ በሚባል ቻርለስ የሚባል አንድ መንፈሳዊ አባት የነበረው ፊኒ የሚባል አንድ የ29 አመት የጠበቃ ሰራተኛ ወይም ደግሞ ሎየር አንድ ጠበቃ እዚህ ውስጥ ጠበቃ አለ ጆቹን አሳይኝስ ይሄግዘው አንድ ሰው አገኘው ሌላ አለ ጋዲያቡ ሳፓራዲያማ አንድ ሰው አንድ ይሄግዘው ፊኒስ ሪቫይቫል ይባላ የፊኒ የመንፈስ ቅዱስ እሳት እንቅስቃሴ የፊኒ ሪቫይቫል ምንድነው አዲስ ነገር ብለህ የምትናገረው የምትሉ ሰዎች ካላችሁ ወይም የፊኒ ሪቫይቫል ምን አደረገ ካላችሁ 500 ሺ አንድ ሰው ሲ 500 ሺ ይበል አይሰማ አይሰማ
أيسما أمس متوشي يميهونو علامين نبساتن ودك زيابير منجست يامتانو يحيا زتن أمت فينيس ريفايفالي بالا بتاريخ تمزقبولتا أيه ريفايفال سيهون يهولي سبيريت ريفايفال سيهون هلت سوار اللم ودكيتا متامتاو سوار اللم جيتان مسكرم متامتاو ريفايفال سيهون كتمانو متافل سو منو بديك بلو أمين يبين سو تكامتو أيه يمن فسك دوس انكسك اسي ويم هولي سبيريت ريفايفال سي قدب سي قدب سي قدب يهون اجيزي بهون عمت لاندي سو مسكرة سونم بس انتمت وده جيتا تامت عال ويم من ما تامت عال زاري بيتا كريستيانو چن يارا جو ياسبالو قداي نبسات وده اجزابر منقستاي متعال منم يهولي سبيريت شتا سلالي لنو ريفايفال سلالي لنو هي فيني يمي بالو يا تشارلز ليز يا هيا زتني عمتو تبقى يهج سوغن 500 شي قماش مليون حزب يا دبر زيت حزب سنترو بستاتستكس مين نغرني الله 200 منام شي نبر اهون ود 300 شي درسوال مسري ادلم ادلم وي يا دبر زيت كتمان حزب ب 200 شي چمرو ود جيتا ميا فلس من اينت اساتن أبو جوتشا تشونانسو إني على كمزاري ما ديا كوفر رجاديا ما سابري ديا ما أنت عند سوتنا غر ما سمنا كاته عند سوتنا غرش وده جيتا ما متى كاته شال الله هي من فسق الدوس أسات بلاش لا سيمتا مليار وشن وده زيابر منجس تند لا شوالا بلا ربايا شال بركة بايا با أيه بهايمانوت مصفافات منفس ستهد عند عصا عند نفس ما تمدات كلهم نجرجن بمنفس قدوس ساتنا ريفايفال ستوتا تمرت بيتوس قبته يتمرت بيتو تماريوش اندلو بكزيابير سات تمول تلوت علو يمنفس قدوس سات سيجمرش يكفلون تماري بتاكل الله ودكيتا تامجالش يتزقاج اللزيوست نبسات اللمات ماد حابلة توت الله يتمرت بيت تماري وش بتأكل الله بجزابر إسات نكتو ودجزابر منجس جاتشون أنستو إني لقيتان إني بلو عندي ما تقدر قال أنا وقتاتوش ملك تالو جزابر وقتاتوش ملك تالو جزابر إن دزي يارنو يمن فسك دوس إسات بانتلاي بانشيلاي زاري يجمران هدا تاتم دالة يجزيابير لبو تماتو إهنو يا إيمانوت بيت كفتو أرات مازن غرغداوس كوتش بلو آمين بلو ودا بيت مهدا دلم يمن فسك الدوس الريفايفال سين نسا نن يغرغداو چايزوهم توت آلة تسا بقبيا سفران دي تاننا ووت آلة بمسرا بيتو چوست هيدا تاننا ووت آلة بتمرت بيت وتشوست هيدا تانا ود الله بجبيا سفرة هيدا تانا ود الله ما شيء شمن فسق الدوس أسات سيمتا زارك زابر أسات يملاين يميل سؤال لزيست زي أسات وست من مولات فلقال يميل سؤال لزيست جو تشوني أزونا أبا بلوه مولاين نا عينين كفتو أبزو وند الناس يتلجوش بروفيساي مارك تجمر الله شو تنبيت من ناقر تجمر الله شو رأي ما يتجمر الله شو حلم معلم تجمر الله شو تامراتوش بنا انت يجمر الله يمن فسك الدوس اسات بيسوس سم اندي جمر باتشو يك زيابير فقاد بفقاد اتشو جمر اهون اجايا دانو واسا زيجدي من تيري بودي أماسا آمين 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 من فسك الدوس أوه we need you إن فلقها لن آوني اللو سوى تفوس اللو آو يتفوسونو
سويش نصايا يوتونو آو نصايا يوتونو نغير كن دارچاوچن بطاطسو يمياسالف ليلا الله اسو مندنو يا 10 شيوچ سايحون يا 100 منامن شيوچ يا غماش مليون حزب بركات جوچاچون انسو اباتوي اني زاري صليالو اني زاري صليالو وند لجوچ باسات يمولو وند الناس يتلجوچ باسات يمولو قبات بلاياچو لا يمطا يمنفس قدوس اسات يجمراچو يمنفس قدوس اسات يجمراچو يمنفس قدوس اسات يجمراچو وطاتوچ باسات ينسو وطاتوچ باسات ينسو شماغليوچ باسات ينسو ጎልማሶች በሳት ይነሱ ወንድና ሴት ልጆች በሳት ይነሱ ሃካቲያ ሮቫዲያማስ የእግዚአብሔር ቃል ሲናገር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አይደለም የሚለው what does ethiopia ለምንድን ነው ኢትዮጵያ ያለው ኢትዮጵያ ስል ወይም መጽሐፍ ቅዱስ ኢትዮጵያ ብሎ ሲናገር በዚህ በመጽሐፍ ቅዱስ ቃል ላይ 42 ጊዜ የኢትዮጵያ ስም ተጠቅሶ ከዛ መካከል በአንዱ ላይ እጆቿን ወደ እግዚአብሔር ተዘርጋለች how ኢትዮጵያ ማለት በሚሊየን 100 ምናምን ሚሊየን ህዝብ ማለት ነው ኢትዮጵያ ማለት እጆቿን ወደ እግዚአብሔር ተዘርጋለች ማለት ይሄ ሁሉ ሚሊየን ህዝብ እጁን ይዘርጋል እንዴት ካላችሁ አትጠራጠሩ የመንፈስ ቅዱስ የእሳት ሪቫይቫል ኢትዮጵያ ምድር እንደሳል አትጠራጠሩ የመንፈስ ቅዱስ እሳት እንቀሰቀሰ በኢትዮጵያ ምድር ላይ ይንቀሳቀሳል ያን ጊዜ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አየ ካልኩሌሽኑ ወይም ሂሳቡ ኢትዮጵያ እጆቿን ምዘረጋው እንዴት ነው ካልከኝ በመንፈስ ቅዱስ እሳት እንቀሰቀሰ በነ ዊልስ በነ ፊኒ ሪቫይቫል በ18ኛው በ19ኛው ክፍለ ዘመን ተነስተው እንደነበረ እሳት በኢትዮጵያ ምድር ላይ ይነሳል ተነስተው እንደነበረ እሳት ይነሳል ይሄ እሳት ሲነሳ ብዙ ሴት ልጆች ትንቢት ይናገራሉ ብዙ ወንድ ልጆች ትንቢት ይናገራሉ ብዙ ጎልማሶች ራያ ያሉ ብዙ ሽማግሌዎች ህልም ያልማሉ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በኢየሱስ ስም ዛሬ አንድ ብሎ በዚህ እሳት እግዚአብሔር ይለኩሳቸዋል የሚያምን ሰው ጮሆ አሜን ይበል አኪያ ተሐራሳ ለሐባቢያ ዳኑማ ሳፒያታ በቢያ ባጋሲ ፕራዲያማን ታፕሪዲያማ የእግዚአብሔር መንፈስ እየተናገረ አትጠራጠር እሳቱ ባንተ ይጀምራል አትጠራጠሪ እሳቱ ባንቺ ይጀምራል ከተማይቱን የሚነጣት እሳት ባንተ ይጀምራል ሰው ሁሉ ግሮቹን ወዳለህበት ያፈጥናል አንድ ሰው ጮሆ አሜን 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 ጀመናውን ወደ ቤተ ክርስቲያን ወደ ሰዎች ህይወት የሚጠሩ ዘማሪዎች ይነሳሉ አሜን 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 የሚነካ ደመና ወፍራም ደመና ሲቆሙ ሚቆምላቸው ዘማሪዎች ይነሳሉ የጸሎት ጓዶች ይነሳሉ የሚንበረከኩ ሰዎች ይነሳሉ የሚሰብኩ ሰዎች የሚያስተምሩ ሰዎች ይነሳሉ የሚተነብዩ ሰዎች ይነሳሉ በኢየሱስም ታምራት የሚያደርጉ ድንቅን የሚያደርጉ ሰዎች ይነሳሉ እሳት በሉ ባካቸው ዛሬ አንድ ሰው በዚህ እሳት ይቀባል ዛሬ አንድ ሰው በዚህ ሰዓት ይቀባል ዛሬ አንድ ሰው ከዚህ ሰዓት ጋር ይከናኛል የሚያምን አንድ ሰው ጮሆ አሜን ይበል ታዲያ በርግጥ እግዚአብሔር አምላክ ለዚህ ሰዓት ወይም ስለዚህ ሰዓት እየተናገረኝ ከሆነ ይሄንን ሰዓት ለማስጀመር ከየት እንዴት ልጀምር የሚል ጥያቄ ላላችሁ ጥቂት ነገር እናገርና ጸልያለሁ አሜን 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 እስኪ ጮሃቸው አሜን በሉ የመጀመሪያው ነገር የመጀመሪያው ይሄንን እሳት የሚያስነሳው የህይወት አቋም ላይ ጠበቅ ያለ እርምጃ መውሰድ ነው
بليلة أبابال نسها كهاتيات هلو ككفو منقد هلو نسها قبطو سوّج عند بلو يكدسنانن يهولينسن انكسكاسي بهيوتات جولي ارقت انياما درق مجمرا لباجو كدسنان بليل لبت ويم سو لسدك لك الدسنا بالكورة أبت هنيتا بفتصم ريفايفال أي النسام ساتو مجمرو مكادس تجمرنو مكادس مالت مليت مالتنو بزو سووش مكادس هج مفتصم نمي مسلاتشو أتنكا أتكمس يميلو نگر ماد نو مكادس مالت اغزيابي هير لمي ودو نگر راسن مليت كارم كاركوسات راسن مليت سو مكادسي بالال When God makes you holy زيابير انتن سي قدس ليه مالتنو انشي راسشن او ما ديا كوفاري ساكلا براديا انشي ويم انت زياب هير فيت مكادس ستوسن مليت وسن هال مالتنو ሐሜተኛ ጓደኞችን ትጥላቸዋለህ ዛ ዓለማዊ ጓደኞችን ጽፈራና ዳንስ ያልጠገቡትን በየመሸታ ቤቱ የሚዘሉትን እነኚህን ዓለማዊነት ያጠቃቸውን ትተዋለህ ታቆማለህ ትለያለህ ውሎህን ትቀይራለህ ሐሳብህን ትቀይራለህ ሐሳብሽን ትቀይራለህ አሜን ምልየት ትጀምራለህ ለምን ካላች የሪቫይቫል እን በረከት ለማየት ሳክሪፋይስ ያስፈልጋል መስዋዕት ያስፈልጋል ተለየህ ማለት አቆምክ ማለት ከልብ መሻት ጋራ ተነጠልክ ማለት ነው ይሄ ማለት ውሳኔ ያስፈልጋል ይሄ ማለት ጭካኔ ያስፈልጋል መቀደስ መለየት ነው መጨከን ነው እንቢ ማለት ነው እነኛ እንደነስ እነኛ ፓርቲ ቤት እንሂድ ነኛን ጠጣ ንስከር ናጭስ ነኛን ንጨፍር ንዘልል እንማ የፈለግነውን እናርግ የሚሉትን ጓደኞችን ኦቮዋ ትላለ በፍሬንች ፋርዌል ትላለ በእንግሊዘኛ ባይ ባይ ትላለ በእኛ ሀገር ቋንቋ ቻው ቻው ትላለ ኢንፋክት የኛ ሀገር ቋንቋ አይደለም እስኪ አንድ ሰው ባይ ባይ ይበል ግድልም ጫክድና ባይ ባይ ባል እየሰማችሁ ነው እስቲ ባይ ባይ ባሎ ጮክ ባሉና ባይ ባይ ባሎ ተተዋለ ታቆማለ ተጫክናለ አየ ከዚህ ስትነሳ አሁን ይሄ ፕሮግራም እንዳለቀ አንዳንዱ ከሆነ ዓለማዊ ጋር ቀጠሮአለው እኔ እንኳን አልጠጣም ብሎ ግን እሱ የሚጠጡ ስፍራ ለመሄድ እነሱ ካካካካ ያሉ የተጠጡ የሚሳከሩበት ቦታ ሄዶ ሊታደም ቀጠሮ ያለው ሰው አለ እሱን ምን ትላለ ባይ ባይ ትላል የእግዚአብሔርን ነገር ከማይወዱ ዓለማዊ ምኞት ካላቸው ከዚህ ዓለም ርኩሰት ጋር ከሚፈሱ ጋራ ትቋረጣለ ባይ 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 በዚህ ሰዓትም ፕሮግራም እንታዩ የእግዚአብሔርን እሳት ከፈለጋችሁ ዓለማዊነትንና እርኩሰትን ከመያስተናግዱ ጓደኞች አብራችሁ ከመትሏቸው ባይ ባይ እግዚአብሔር ሊሰራብ ሲፈልግ መጀመሪያ ይለያል ለዚህ ነው አብርሃም ከሎጥ መለየት ነበረበት አብርሃም ከከለዳውያን መለየት ነበረበት አብርሃም ከነኚ እርኩሰት ከመያስተናግዱ ከከለዳውያን ውጣ እኔ ወደ ማሳየህ ወደ ማንኛው ምድር ተነስና ሂድ መጀመሪያ ተለያለ ያን ጊዜ እግዚአብሔር አብርሃምን አልባረከው ያን ጊዜ እግዚአብሔር ለአብርሃም እንደሚያበዛው ተስፋ አልሰጠው ያን ጊዜ እግዚአብሔር በአብርሃም ውስጥ ሊያርግ የፈለገውን ሥራ አልጀመረም መጀመሪያ ያርገው ተለይ አንዳንዱ ሰው ከብዶታል የስንት አመት ዘመን ጓደኛዬ እንዴት ብዬ ነው የምተው ወደ ሳይሆን በግድ ትተዋለ እሳት ከፈለክ ንገረው አጠገብ ያለውን ሰው ታቆማለ በግድ ታቆማለ እኔ ምን እግር ሃይማኖት አይደለም በለው ምን እግር በለው የመንፈስ ቅዱስ እሳት የመንፈስ ቅዱስ ሪቫይቫል ባንተና ባንቺ እንዲጀምር ታቆማለ you cannot አትችልም ሪቫይቫል እንዲነሳ ከፈለክ እሳት በውስጥ እንዲጀምር ከፈለክ
የሚሆነው ነገር ይሄ ነው ትለያለ አንድ ሶስቲ ግዴለም በልቡ ካልቆረጠ ባካል ስለማይቆርጥ አስባቸውና እነዛን ባይ ባይ ተናገር ግዴለ ባይ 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 ከንግዲ በኋላ አንገናኘም እግዚአብሔር ለርሱ እሳት ለይቶኛል ባይ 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 ማሃዳሊያ ራካሲያ ፕራዲያማ ባይ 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 ጀምራቸዋል ጀምረሻል ጀምራሃል በጣም እየተመናፈስኩ ወይም ደግሞ በጣም አክራሪ እንደሆንኩ እንዳታስብ ብታስቡም ጉዳይ አይደለም ነገር ግን መንገዱን ነው ማሳየህ ባይ ባይ አው ባይ ባይ ከዚህ ከሰዓት ጀምሮ እንዳትሄድ ንገረው አጠገብ ያለው ሰው እንዳትሄድ መሄጃ የለህ ምረጥ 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 አፉ ላይ ሰዓት ያለ ስለ እግዚአብሔር ነገር የሚያወራ መጽሐፍ ቅዱስ ሲናገር ሁለቱ ስለ እግዚአብሔር ተነጋገሩ በሰማይ መታሰቢያ ተጻፈላቸው ነው ስትገናኝ ስለ እግዚአብሔር የምታወራው ነገር ካልሆነ ባይ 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 አው ይቁረጥልህ ዛሬ ባይ ባይ ሐላባጂቫ ሶባ አሜን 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 አሹ አሜን እስኪ አንድ ሰው አሜን ይበል በዚህ ጋም ስሙ በዚህ ጋም ስሙ በዚህ ጋም ስሙ ባይ ባይ መጀመሪያ ምን አርጎ ንስሐ ገቡ ከዛስ ተቀደሱ ንስሐ ገባ ከዛ ስለ አንተ አንዱ ይገረም ማግኘት አልቻልኩም ድሮ እንደፈለግን ምናወራው ድሮ እንደፈለግን ምንሆነው እኔ ብቅም እንኳን ይላል እሱ ባይቀም ከኔ ጋር ይቀመጣል የሚሉ ሰዎች አጠገበ የለም ምን ታረጋለ የለም አዎ እሱ ቢጠጣም እኔ አልጠጣም ስለዚህ ከሱ ጋር የለም እንደዚህ የለም መንገድን ትለያለ መቀደስ ማለት በሉ መለየት ነው መቀደስ ማለት በሉ መለየት ነው ሪቫይቫል በኢትዮጵያ ይነሳል የሚጀምረው ባንቺ ነው ዛሬ እግዚአብሔር አምላክ ፍቃድህን እየጠየቀ ነው እሳቱን ተሸክመ መውጣት ከፈለክ እግዚአብሔር አምላክ እንደዚህ ይላል ተለይ ለያለው ሚል ሰው አለ እዚህ ውስጥ ለያለው ሚል ሰው አለ እዚህ ውስጥ ለያለው ሚል ሰው አለ እዚህ ውስጥ ለያለው ሚል ሰው አለ ወይ ጊላሃማኑ ፍራዲያማስ አይ እግዚአብሔር መንፈስ ደግመ ተናገር ይያለኝ ነው ሰባት ሰው ፈልግና ወንድሜ ተለይ እህቴ ተለይ አንድ ሰው ሰባት ሰው ፈልጉ ይናገር ሰባት ሰው ፈልጉ ይናገር ካዲያኖቫ ሳራዲያማ ተለይ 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 በቃ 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 አሜን እልልታ ለጌታ ጭብጨባ ለጌታ ኢየሱስ የተባረከ ይሁን እሳቱ ሊጀምር ነው እሳቱ ሊጀምርሽ ነው በቃ ይወሰና አሜን ይበል መጽሐፍ ቅዱስ ሐዋርያ ሥራ ምዕራፍ 2 ላይ ጴጥሮስ ለመጀመሪያ ጊዜ አብ የገባውን ተስፋ ምዕራፍ 2 ስታነቡ ባለ 50 የተባለው ቀን በደረሰ ጊዜ መንፈስ ቅዱስ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምጽ መጣ ቤቱንም ሞላው በእያንዳንዳቸውም ላይ የተከፋፈሉ የእሳት ልሳኖች ተቀመጡባቸው መንፈስ ቅዱስንም ተሞሉ በልሳን በአዲስ ቋንቋ ተናገሩ እያለ ይቀጥላል ያ ሰዓት ጴጥሮስም ነበረ በነገራችን ላይ እንደ ሪቫይቫል ካነሳ ነው የመጀመሪያዎቹ ሪቫይቫሊስቶቹ ሐዋርያቶች ነበሩ ትንሳኤን አጽንተው ሄዱ መንፈስ ሁሉን አሳይተው ሄዱ
سلمنفس كدوس ريفايفال سلتنساي سلكبر هلو نسرته هلو دوم ماندان روچو تامراتو سيدرق يهنن بسمو هلو لاي تالاك فرحات ودك أباتشو ببيتا كريستيان فرحاتونا بكا تالاك يما جمّر يوچو ريفايفاليست أبوستلو چوناچو حوارياتو چوناچو ريفايفال مهونون اندية تاووك لا ساياتشو لا ساياتشو لا ساياتشو عندان دوش يهنن بسمو جيزي يبزو عقر سماتشو بتعمل مزرزر مياس چقر عقر سووش تنستو متو يكزيابيرن تالاك سران ديت بغزاك وانقواتشن انسمال لن عالو يلال عندان دوشوغن عفزو باتشو يلال اللاقتو باتشو قوش يوين تجت اتتونو عالو يلال دنگت بيتروس كمكاكل تلسان اين نسبوه نانتن دم تلوت قوش يوين تجت الله ويم يميا سكر نگر اتتوا يدلم ساعتون ستايوت كأنو زتين ساعت ويش اگر اكوتا تر 9 a.m. in the morning مالتنو زتين ساعت تواتنو سوس ساعت توات تملكتو كأنو سوس ساعتنو بزي ساعت اي سكر نيتن دي بلاتشو تفرش اللاتشو نگر گنال نا بأيوهل يتنگرو يتنبيت قال يفت امزن سگا بلبسه هلو لاي كمن فسيا فسالو وندوشنا سيتوش تمبيتي نجرالو غوزوش رايالو شبغلوش هلم يالما لو بلو يتنجر ويتمبيت كالفت سمزن نو بلو سلي يسوس كريستوس تنساي انديت جيتان داس نساو بزونجر سينجراتشو كاسموت نجريتان سا revival مونتا ملكتو انديني سبكو كاسموت نجريتان سا يكزيابر كالسين نجر مراف هولت كوتر سلاسة سباتلة يهننم بسمو جيزي لباتشو تنكا أغادينا لوفر أجيغا دمونا بيسا راديا أمنا قرون أغر لبين كالنكا لريفايفالا تلي زيابير تلي يالي متلكونا هونم لباتشو منالي تنكا كذاس بيتروس النال لينو تشنم هاريات وندمو تشوي من النادر قالوا تشو أيه they find the solution when they touched their heart لباتشو سينكا so من النادر أباك تشو لقرون ساعتو تنك على كلا يزان ساعت يان جزين دزوالو تشو أو من غرات تشو نجار لريفايفر مسارات ميهونو دزيالو تشو بيتروس من ديالك نساعرو شو كبرنا تناعرو تناغرون دغنا نساغبو حطياتاچوم يسري زند ياندانداچو بايسوس سم تتمقو يمنفس قدسن مسطوتا تقبلالاچوال ذا ريفايفال ذا بيجينينج اوف ريفايفال اميهدبت واننياو منغد ويم يمجمريو منغد اندنيا نسا مغبات نو نسها يقدمون يا حطياتنغنت هيوت شرو بكونفيشن باديس تحدثو يمياسنسا نو نسها لريفايفال يمجمريو ዋንኛው ነገር ነው ሁለተኛ revival እንዲነሳ አንደኛውን ላደረገ ሰው ነው የምናገረው በአንደኛው ለመኖር ለቆረጠ ሰው ነው የምናገረው ሁለተኛ በእግዚአብሔር ፊት አደገኛ ትጋትን የሚያሳይ ጸሎት صلوت مجمر سيجوچاچون انسونا اتصلي يالو بالو انديت اينه صلوت اندميصلي مسمات ميفلك سو الله يا اسات حيل لمقبل لمصلي ميفلك سو الله من اينه صلوت مجمر اندالب تفلغاله قدوسان تفلغالاچو كوايروش تفلغالاچو ازي يالاچو وندوچ سيتوچ تفلغالاچو عقل قايش تفلق الله شو إيه ملكت يا مسامونو تفلق الله شو أي بلون قديوس إسكازاري سنسألي ينبرو يوتت سألوت يبالا دكامي لللبت سألوت يوتت سألوت إكزيابير ينن سألوت لريفايفال عدل لم يفلقو يريفايفال سألوت من دنو بيست أيكو هلا تتكسب تشاري نقرن
እሱን ነግራቸዋለሁ ዛሬ ያንን እሳት የሚያንቀሳቅሱ የጸሎት ኃይል ተቀብለሽ ተቀብለሽ ተያለሽ አንድ ሰው ጮሆ ጸልያለሁ ይበልባካችሁ አጃጋቲና ፋሳ ፕሪዲያ በመጀመሪያ መጸለይ ስታስቡ whether God here or not እግዚአብሔር ቢሰማችሁም ባይሰማችሁም የሰማችሁ ቢመስላችሁም ባይመስላችሁም ራይ ብታዩም ባታዩም የእግዚአብሔርን ድምጽ ብትሰሙም ባትሰሙም ትንቢት ብትናገሩም ባትናገሩም ዝም ብለህ መጸለይ አለብህ አንዳንድ ሰው ምን አየሁና ነው መጸለይ why ጸሎት የማመንህን ወይም አንተ ማመንህን የሚናገር የመጀመሪያው ለእግዚአብሔር የሚያሳይ ወይም ለመንፈሱ ዓለም የሚያሳብቅ እውነት ነው through that prayer በዛ ጸሎት ውስጥ አንተ ፌዝ develop ታረጋለህ እምነት ትገነባል አማኝ ትሆናል ቡል ጨካኛ አማኝ ትሆናል በታይም ባታይም ጸልይ በሉት መጀመሪያ ሌላውን ከመናገር ይባል እምታየው ነገር ቢኖርም ባይኖርም ዝም ብለህ ጸልይ በሉት አንዳንዱ ጸልይ ጸልይ የታለ ያየሁት አጥያ ዝም ብለህ ጸልይ አሜን አላለ ማለት ስለምታዩ ጸልዩ አይልም ዝም ብለህ ጸልይ ነው ሳታቋርጡ ምን በሉ ሳታቋርጡ እንደውም ሳያቋርጡ ሊጸልዩ እንዲገባቸው አለና ሉቃስ 17 ላይ በመሳሌ ነገራቸው ምን ሳይሉ ሳያቋርጡ ሊጸልዩ እንዲገባቸው አንድ አመጸኛ ነበር ያለ የዛን አመጸኛ የማይሰማ እንደሆነ ነገር ግን ከጭቅጭቅ ብዛት ከጭቅጭቅ ከንትርክ ብዛት ምንም እግዚአብሔርን ባልፈራ ሰውንም ባላፈር ልፍረድላት ብሎ አለ ስለዚህ ተጨቃጨቁ አለ ጸሎት ተጨቃጨቅ እስቲ አጨቃጨቃለሁ በል ሄይ አንሳ እዚህ ጋር እጆችን አንሳ እጨቃጨቃለሁ በል መጨቃጨቅ ታካለ በቃ እስከሚመለስ ድም ለጨቃጨቃ ጨቃጨቃ ምትሉ ማን ነው ዝም ብሎ አንድ አይነት ጥያቄ ደጋግሞ የሚጠይቅህን ሰውዬ ምን ትሏል ጨቃጨቃ ጸሎት መጨቃጨቅ ነው አንድ ሰው ትጨቃጨቃለህ ይባል ሉቃስ 17ን ስታነባው ነው የሚገባ ጸሎት መልስ እስከሚመለስ ድረስ ማጣቆሙ ነው ጸሎት የሚጸልየው እስኪመለስ ድረስ ጨቃጨቃ ጭቅጭቅጭቅጭቅ አሜን አላለ ማለት ያ አመጸኛ ዳኛ ሳያቋርጡ ሊጸልዩ እንዲገባቸው በመሳሌ ሲነግራቸው ኢየሱስ ነው ያስተማረው ያ አመጸኛ ዳኛ ሁልጊዜ ለሴቲቱ አይፈርድም እሷ ግን አጣቆሙ ፍረድልኝ ትላለች ትመጣና አንድ ቀን ችክ ስትልበት እንዲቆ ይሄን እንዶች ሴትዮ ሁሌ ከመጥመጣብኛልና ቆይ አሁን እግዚአብሔርን ባልፈራ ሰውንም ባላፈር ዛሬ ልፍረድና ልገላገላል በቃ ሆኖልሻል አላል ልክ እንደዚህ ነው አለ ጸሎት ጫቃ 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 እጆቻችሁን አንሱ አንድ ነገር እስኪፈጸም ድረስ አንድ ነገር ሆኖ እስክታይ ድረስ የምትጨቃጨቅ ሰው እንድትሆን እግዚአብሔር አምላክ ይፈልጋል አንዳንድ ሰው ምን አሜን ብሎ ትቶታል ሲሎት በቃ ጸለቅ ጸለቅ አበቃ ምን ደም ያበቃው ይዘንም ታበቃው ጨቅጨቃ አጠገባ ሰው ጨቅጨቃውን ብሉት ጨቅጨቅ እግዚአብሔር መጨቅጨቅ አለበት ብሉት አሜን አሜን ኢየሱስ ይባረክ አሜን የጸሎት አንደኛው ነው ሁለተኛው ጸሎት ስትጸልይ እስክትቀልጥ ድረስ እስኪያለብ ድረስ እስክትጨነቅ ድረስ ውጥጥር እስክትል ድረስ ጸልይ እንደዚህ የሚጸልይ ሰው ነው ሪቫይቫል የሚያመጣው አለኝ እግዚአብሔር ለሪቫይቫል ጸሎት የምትጸልይ ከሆነ ስዊትስ ባራያ ካባሻ ራካባት ያኮፓሳ ማቻካባያ ሳባባ ራባባ ሰከቲ ባባራ ባዲያ አንድ ሰው እንደምናገረው አላቀም አባ መልእክቱን እንደተናገርኩ እንዳልተናገርኩ አንተ ታቃል እግዚአብሔር ግን እንደዚህ ላቸዋል እስኪ ያለበ እስክትን ተከታክ ድረስ ጸልይ አለ እግዚአብሔር የሚያምን ሰው አሜን ይበል እግዚአብሔር እንደተናገረው የሚያምን ሰው አሜን ይበል ላሳየ ሉቃስ ምዕራፍ 22 ቁጥር 44 ላይ ኢየሱስ ክርስቶስ በጌተሰማኒ በወይራዋ ግንድ ስር ሆኖ የጸለየውን ጸሎት የእግዚአብሔር መንፈስ ወደፊት ያመጣ ሉቃስ ምዕራፍ 22 ቁጥር 44 እንደዚህ ይላል በፍርሃትም ሲጣጣር አጽንቶ ይጸልይ ነበር ወዙም
بمدر لاي اند ميورد اند دم نطبطاب نبر ايلا فاتا من اين صلوت لو ميصليو انت يسوس وزو طب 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 سيل مريت لاي اند دم نطبطاب نبر من يارغا نو يارغا نبر انت دمو አባታችን አሁንማ ጸሎቱ እናን ሲያል አባታችን ሆይ በሰማይ የምትኖር ስሜ ቅደስ መንግስት እምጣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የለት እንጀራችንን ስጠን ዛሬ ብሎ ሚተኛ ሁሉ አለ እኮ እዚህ ውስጥ እውነት ታሾፋለህ እንዴ ትቀልዳለህ እንዴ የደም ነጠብጣብ ፓውራ ሸያ ሰቢያ ካቢራባ ሸፓራባ ዲያማ አመጣም ጸልይ ሰው ከሆንክ የእግዚአብሔር ሰማይ ባባዲያሳ ربابابادي اساكا يكفتا ايو بهياو اغزابير فيت انغراحالو مسكر وندم صغا ياله انديت اندمصلي ينغرهسو غنا انانتن سالاي غنا انانت ساتمطو اغزابير املاك كقنو 9 ساعات اسو استماري نبر بمياستمربت تمرت بيت وست عند كفل اسفقدو ب 9 ساعات ጉሩሬስ ከመትራተር ድረስ ይሄን ጸሎት ጸልይ ነበር ወለዳችሁ እናንተ እቺም ቤተ ክርስቲያን ወለደ ዛሬ መታየቱን ያየር ሁሉ ወለደ አይ ፕሬ ሃኒት መስከር ባለቤት የተመስከር አይ ፕሬ ቤቱ ሊነቀል ይደርሳል አይ ፕሬ ኢየሱስ የደም ነጠብጣብ ያው የወዙም የግንባሩም ወዝ በመሬት እንደሚጠማጠብ የደም ወዝ ነበር ይላል ሂፕሬ ሲወጣ የሚሆነው ነገር ታያለ ዝም ብለ የወተት ጸሎት አጸልይ አጠገብ ያለውን ሰው የወተት ጸልይ አጸልይ ስትጸልይ አመጥና ጸልይ ጮህና ጸልይ እስክትቀልጥ ድረስ ጸልይ ጮህ ጸልይ በእግዚአብሔር ፊት ጮህ አሜን በሉ ባካችሁ አይ ጆቻችሁን አንሶ revival እሳት እንዲነሳ ተፈልጋለ ዛሬ ተጀምራለ ዛሬ ያንቺ ጸሎት እሳት ይሆናል ተንበርክከህ ቆመስ ጸልይ እሳት ይሆናል የቤቱ ጣራስ ከመነቃነቅ ድረስ በአባቱ ፊት ትጮሃለ እግዚአብሔር መልሶችን ያፈጥናል ፑላ ባባ ፑላ ሚራ ኢታር ዲቫ ሰፑዋ ሉቃስ 22ን ሳነብ የሚገርመው ነገር እሱ የደም ነጠብጣብ ወዙ ነጠብጣቡ ደም ነው how could it be ሰው ላብ ያለበዋል የደም ነጠብጣብ እንዴት ይሆናል እንዴት እንደሚያመጥ አስቡት ኢየሱስ አንተ ማን ነህ እሱ እንደዚህ ከጸለየ አንተ ማን ነህ አንቺ ማን ነሽ አምላክ ከሆነ መጸለይ ያስፈልገውም እሱ አየ fully man ስለነበረ ሰው ስለነበረ አሳየህ ጸሎትን እንዴ ነበር የሚጸልየው ያመጥ ነበር ያመጥ ነበር ከዛ የድንጋይ ውርወራ ያህል ሄዶ ሳያያቸው እነሱስ ዘይ ስኖር ስኖር ማለት በአማርኛ ማንኮራፋት ማለት ነው ማን ደቀ መዛሙርቱ እሱስ የደም ነጠብጣብ ዶብ ዶብ ያረጋል እየተጨነቀ ይጸለ እነሱስ ከዛ ነው ኮቴ ሲሰሙ ይመስለገ ብርግ ሲሉ ለአንድ ሰዓት እንኳን መጸለይ አቃታቸው ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸው ተመልሶ ሄደ ሻኩር ፓየቲ ከብ ሱዘ ይጸልያል እነሱ በቃ ልዩነት ይሄ ነው አንተ ከማን ትለያለህ ከማን ትለያለሽ የመንፈስ ቅዱስ እሳት በህይወት እንዲመጣ ከፈለክ እጆችን አንሳ እጆቻችሁን አንሶ አንድ ሰው በኃይለኛ ድምጽ እጸልያለሁ ብሎ ይጮባካቸው ተናገሩ እንደገና ተናገሪ እንደገና ተናገሩ ይሁን ልዩነት ይመጣል ያው እግዚአብሔር ምስክሬ ነው ይሄን ቃል መስሙ አባቴ ላከውን አምላኬ ላከውን ነግሬሃለሁ ነግሬሻለሁ ምንም ነገር አያስፈልግሽም ዛሬ ተጀምሪ እንደሆነ እግዚአብሔር አምላክ አንድ ብሎ ጀምሯል ሪቫይቫል በህይወትሽ ላይ መምጣት ይጀምራል ሪቫይቫል በመድራችን ላይ መምጣት ጀምራል ቤተክርስቲያን ስሚ ጸሎትሽ እንዲለይ ቤተክርስቲያን የተቀቡ ቤተክርስቲያን
يا ديبارتمنت أغلقايوش يا صلوت قوادوش رنياك فلي اللاتشو بيا ديبارتمنتو اللاتشو جاتشون كيساتشو كتاتشو متمتو زنبلو نغار ميقلت ميمسلاتشو نبي در رزانة ميزاليو سوزاوي تاقل انجم متلو سمو اكزيابير اندازي لاتشوان بحاي مسالي جمرو عند سوت قال لي يلا لزي جوتشاچون انسو يا اغزابر ملكت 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 ينهغري نو ملكت ينهغري نو ملكت ينهغري نو وندوتشنا سيتوچ ينسالو وندوتشنا سيت لجوچ ينسالو وندوتشنا سيت لجوچ ينسالو وندوتشنا سيت لجوچ ينسالو لوك عندنا نغس مراف 18 قطر 42 لاي لوك الياس الياس انت ملكتو هو از ا بروفيت نبينو اسات يرد بلو مي متالات من يسفلغوا سي صلي انديت اندونه لنغره غلبتون بچنقلاتو محل قبرو چبط بلو ايتچنق يصليال ايامات يصليال بلاتيناون هيدنا دمنا اندال ايولوال ارا دمنا ميبال يلم سيلوت اوكي يا اغزابر فقاد ادلم بلو لبسون اراقفو تنسا يلم اندغنا چنقلاتون قبرو كير كاتابوس ريبا ساك يا تنابو الشماهب ايال واكزابر فيت ايامات ايامات يصليال اج يمتاكل دمنا سيل بلو تنسى يلال ستصلي اند وتت اتصلي ايه وتت اندميطبا اندميطط حصان اتصلي هتي ستصلي اسكت قلچي درس صلي بمتصلي بچوهت صلي بحايلنيا غرونينغ صلي اغزابر سماي كفتال امين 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 ارا امين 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 ريفايفال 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 يمنفس قدوس ريفايفال يمنفس قدوس ريفايفال يمنفس قدوس ريفايفال تفلغاله امين تفلغاله هوي تفلغاله هوي ين ستارك كانسر انتن سي مشبر يجمرال اغاننتوچ انچن سي منقطقط يجمرالو عينوچش اند اسات يهنباچوال مفرارس يجمرالو يمتقومبت بوتا منم نغير ايقوم لمن سيبال اغزابير بسور يامات كون بالدباباي كفلال بيجيزيو يمنلقاچو فيديوچنا يتلايو مرجوچن لمكتاتل بروفيت درس لاقو حزبار انوينتينغ تي في ميلون يفيسبوك قصاچنن لايك انا فولو يادركو اندوم بروفيت درس لاقو حزبار انوينتينغ تي في ورلد وايد ميلون يوتيوب قناهچنن سبسكرايب يادركو امنلقاچو يتلايو فيديوچ بساعتو قدمو ديدرسوس دگمو يدول ملكتو يچنن TV.